ክቡር አቶ ደመቀ መኮንን የኢፌዴሪ ምክትል ጠቅላይ ሚኒስትር፣ ክቡር አቶ አገኘሁ ተሻገር የኢፌዴሪ ፌዴሬሽን ምክር ቤት አፈ ጉባኤ፣ ክቡር ዶክተር ይልቃል ከፋለ የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር፣ የተከበራችሁ የሁሉም ክልል ርዕሰ መስተዳደሮችና የከተማ ከንቲባዎች፣ የተከበራችሁ ሚኒስትሮች፣ ክቡር ጄኔራል አበባው ታደሰ የሀገር መከላከያ ሰራዊት ምክትል ኢታማዦር ሹም፣ የተከበራችሁ የሀገር መከላከያ ሰራዊት ከፍተኛ ጄኔራል መኮንኖች በየማዕረጋችሁ፣ የተከበራችሁ የፌዴራል የክልል እና ሌሎች የስራ ኃላፊዎች፣ የተከበራችሁ የሁሉም የሃይማኖት መሪዎችና አባቶች፣ የተከበራችሁ የዩኒቨርሲቲ ፕሬዚደንቶች፣ የሀገራችንና የክልላችን ባለሀብቶች፣ እንዲሁም የምሁራን መማክርት አመራሮች፣ የተከበራችሁ የክልላችን ልዩ ኃይል የመደበኛ ፖሊስ፣ የአድማ ብተናና ተቋም ጥበቃ ሚሊሻ እና የሚሊሻና የፋኖ አባላትና አመራሮች፣ የተከበራችሁ የዞን የወረዳና የከተማ አመራሮች፣ የተከበራችሁ በጦርነቱ የተጎዱ ቤተሰቦች፣ የተከበራችሁ ከመላው የሀገራችን ክልሎች ወደ ከተማችን የመጣችሁ የዚህ ፕሮግራም ታዳሚዎች በሙሉ፣ ክቡራንና ክቡራት፣ ከሁሉ አስቀድሜ በባንዳነትና በውጭ ተላላኪነት ከሚታወቀው የትግራይ ወራሪ ኃይል ጋር በተደረገው ጦርነት ለሀገራችን ክብርና ሉዓላዊነት ሲሉ ከሁሉም በላይ እንቁ የሆነውን ሕይወታቸውን ያጡ ወገኖቻችንንና አካላቸውን ለገብሩ ወንድምና እህቶቻችን በውቢቷ ባህር ዳር ከተማ ለመዘከርና ኢትዮጵያዊ አርበኝነት አሻራቸውን ማህተም ከትውልድ ወደ ትውልድ ለማስተላለፍ በህግ ማስከበር ዘመቻ እና በህልውና ዘመቻው የተከፈለው መስዋዕትነት ለኢትዮጵያ አንድነትና ሉዓላዊነት በሚል መሪ ቃል በተዘጋጀው ፕሮግራም በመገኘታቸው የተሰማኝን ልባዊ ደስታ ላመሰግን እፈልጋለሁ። ይህ አይነቱ ፕሮግራም እንደ ክልል ለማዘጋጀት ስናስብ በመሰረታዊነት ሁለት ዓላማዎችን ለማሳካት በማሰብ ነው። አንደኛውና የመጀመሪያው ዓላማ ገና ሲፈጠርና ሲደራጅ ጀምሮ ከግማሽ ክፍለ ዘመን በላይ ድብቅ ዓላማ በድብቅ ዓላማው ማንነቱና አደረጃጀቱ ጸረ ኢትዮጵያውያንና ኢትዮጵያ አቋም ይዞ ሲንቀሳቀስ የነበረው የትነግ ኃይል ከማዕከላዊ መንግስቱ የአዛዥና አዛዥ የስልጣን ሽክርክሪት ማዕከሉ በለውጥ ኃይሉና በመላው ኢትዮጵያውያን ህዝባዊ ንቅናቄ ገሸሽ ተደርጎ በትክክልና በሚመጥነው ቦታና ደረጃ እንዲንቀሳቀስ መልክ ለማስያዝ ሲሞከር ቀደም ሲል ይዞት የተነሳው ውስጣዊ ጸረ ኢትዮጵያዊ ማንነቱ ገንፍሎበት በማናለብኝነት ያለ የሌለ ኃይሉን በመጠቀም በሮሃ ጥቅምት 2013 ዓ.ም የክህደት ጥቃቱን በመከላከያ ሰራዊታችን ላይ በመፈጸም ይፋዊ ወረራ በአማራና በአፋር ክልል ህዝብ ላይ ማድረጉ ይታወቃል። ይህን ጥቃት በጀግንነትና ፍጹም ቆራትነት ተጋድለው አጸፋዊ እርምጃ በመውሰድ ሀገርን ከብተና ህዝብን ከስቃይ የታደገው ውድ የአገር መከላከያ ሰራዊታችንን፣ የአማራ ልዩ ኃይልን፣ ሚሊሻንና ለህዝባዊ ነፃነት ሲሉ የታገሉ ፋኖችን፣ በአጠቃላይ መላ አገራችንና የክልላችን የጸጥታ ኃይል በሙሉ ለዚህ አኩሪ ገድላቸው እውቅናና ምስጋና በህዝባችን ፊት መስጠቱ ተገቢ ነው ብሎ በክልሉ መንግስት ስለታመነበት ነው። ከዚህ አኳያ በየደረጃው ኮሚቴ በማቋቋም በተደረገው ምልመላና መረጣ መሰረት የክልላችን አናብስቶች የሆኑት የተመረጡና ልዩ ጀብድ የፈጸሙ የልዩ ኃይል የሚሊሻና ፋኖ የክልሉ ህግና መመሪያ በሚፈቅደው መሰረት የአንደኛ ደረጃ የሁለተኛ ደረጃና የሶስተኛ ደረጃ ሜዳይ እንዲሸለሙ የክልሉ መንግስት ወስኗል። እንደ ብፁዕ አቡነ ኤርሚያስ፣ ብፁዕ አቡነ በርናባስና ሐጂ ያሲን እንድሪስ የመሳሰሉት ታላላቅ የሃይማኖት አባቶች ደግሞ በክፉ ጊዜ ከህዝባቸው ጋር ሆነው በሰሩት ዘርፈ ብዙ ታሪካዊ እነሆ ዛሬ በክብር እውቅና ይሰጣቸዋል። በአጠቃላይ በዘመቻው የበኩላቸውን ታሪካዊ አሻራቸውን ያስቀመጡ መላው የክልላችን መንግስት ሰራተኞች፣ የልማት ድርጅት ሰራተኞች፣ አርሶ አደሮች፣ በስንቅ ዝግጅት ከፍተኛ ሚና የተጫወቱ ሴቶች፣ እናቶችና እህቶቻችን፣ በየደረጃው የሚገኙ የጤና ተቋሞች፣ ምሁራኖች፣ ባለሀብቶች፣ የተፎካካሪ ፓርቲዎች፣ ህዝቡን ያነሳሱና ያነቃቁ ሚዲያዎች፣ ዲያስፖራዎች፣ የኪነ ጥበብ ሰዎች፣ የትራንስፖርት ተሽከርካሪ ባለንብረቶች፣ ዩኒቨርሲቲዎች፣
ህዝቡን በማደራጀትና በማሰለፍ ሁለንተና በማሰለፍ ሰራዊትን በመመልመል ከፍተኛ ሚና የተጫወቱ ሁለንተና አመራር የሰጡ የሁሉም ዞኖችና ከተማ አስተዳደር አመራሮች የዚህ ህውቅና አካል መሆናቸውን በይፋ ለመግለጽ ወዳለሁ። ሁለተኛው ጉዳይ ደግሞ እኛ የአማራ ክልል ህዝቦች እንደ ትላንትናው ሁሉ ዛሬም ነገም ከሌሎች ሁሉም ወንድሞቻችንና እህቶቻችን ኢትዮጵያውያን ጋር በመሆን ሀገርን ከነ ክብሯ ሳትደፈር ማስቀጠል ከአያቶቻችን የወረስነው ጀግንነት መሆኑንና ጠላቶቻችን እንደሚያወሩትና እንደሚመኙት በሆነ ባልሆነ እየተነሳን እርስ በርሳችን በመጋጨት ሀገራችንን የምናፈርስና የማንም መጫወቻ የምንሆን ጅላጅልና የዋሆች አለመሆናችንን አስረግጠን እንዲረዱና እጃቸውን እንዲሰበስቡ መልእክት ለማስተላለፍ ነው። በእርግጠኛ ኢትዮጵያውያን ሁሉ ጊዜም በሀገራችን ጉዳይ በመጣ ማንኛውም የውስጥ ባንዳም ይሁን የውጭ ጠላት ላይ በአንድነት የምንነሳ በፍጹም ሀገራችንን አስደፍረን የማናውቅ መሆናችንን ምንም እንኳ የሚያውቁት ሀቅ ቢሆንም ይህን ሀቅ አልዋጥላቸው ብለው ለሚፍጨረጨሩት ሁሉ በሀገራችን ጉዳይ ሁሉም ኢትዮጵያዊ ዛሬም አንድ ነውና አንድና ያው መሆናችንን መልሰን ልናስታውሳቸውና ልንነግራቸው ስለፈለግን ነው። ስለሆነም የአማራ ሕዝብ በወሬና አልዋልታዎች በውስጥና በውጭ ዘርፈ ብዙ የጠላት ተልኮችና ሴራዎች የማይንበረከክ ጽኑና ጠንካራ ሕዝብ መሆኑን ማንም የሚረዳው በተለይም እንደ ትላንቱ ዛሬም ወደፊት ውስጣዊ አንድነታችንና ጥንካሬያችንን ለሀገራችን አንድነት እና ለሕዝባችን ዋስትና መሆኑን ተገንዝበን ይህን አንድነታችን የበለጠ ለማጠናቀርና ለማጥናት ዓላማ ያለው መርሃ ግብር መሆኑን ለማስገንዘብ እወዳለሁ። በዚሁ መሰረት ለሕዝባችንና ለሀገራችን ክብርና ህልውና ሲሉ ከጠላት ጋር የተዋደቁና የተፋለሙ መላው የአገር መከላከያ ሰራዊት አመራርና አባላት፣ መላው የፌዴራል ፖሊስ አመራርና አባላት፣ የብሔራዊ ደህንነት አመራርና ሰራተኞች፣ በጠላት ሴራና ተንኮል የተሞላበት የመከፋፈል ፕሮፓጋንዳ ሰለባ ሳይሆኑ በጽናትና በአንድነት ከህዝባችን ጎን የቆሙት ሁሉም የክልል መንግስታትና የከተማ አስተዳደር አመራሮች፣ እንዲሁም በክልላችን ያለውን ዘርፈ ብዙ ችግር ተገንዝበው በገንዘብና በቁሳቁስ ህዝባችንን አለንልህ አይዞህ ያሉት ሁሉም ሚኒስትሮቻችን ዛሬ በዚህ የአንድነትና የአብሮነት መድረክ በክብር እንዲመሰገኑ የክልሉ መንግስት ውሳኔ ያስተላልፋል። ጋስፓር የተባለው የታሪክና የማህበረሰብ ጥናት ተመራማሪ በጥናት ከደረሰበት የምርምር ውጤት አንዱ እንዲህ ይላል። ሰው የሆነ ፍጡር ሁሉ ወደዚች ምድር ሲቀላቀል ተባብሮ በመስራት ሀገሩን በማበልጸግና የአያት ቅድመ አያቱ አጥንታቸው ያረፈበትን ቦታ ከባድ መጠበቅ ሲችል ነው ይላል። ማለትም የሀገርን ዳር ድንበር ማስከበር ሰብአዊ ተልእኮ መሆኑን በጽድቅ ያስገነዝበናል። ለዚህ ጥናትና ምርምር ደግሞ ሁነኛ ማስረጃዎች እኛ ኢትዮጵያውያን ነን ብለን እናምናለን። በዚህ አግባብ እኛ ኢትዮጵያውያን ስለ ኢትዮጵያውያን ትብብር ከምንዘምረውና ከምናስበው በላይ ብዙ የውጭ ታሪክ የታሪክ ምሁራን ስለ ኢትዮጵያ የመተባበር መንፈስ አስፈሪነትና ጀግንነት በሙሉ ልብ ጽፈዋል፣ ተናግረዋል። አንድ የታሪክ ጸሐፊም እንዲህ ይገልጸናል። የኢትዮጵያ ሕዝቦች ሲደመሩ ወይም ሲዋሃዱ እንደ እውነተኛ ፈላስፋ ለእውነትና ፍትህ ራሳቸውን የሰጡ ከቁሳዊ ፍላጎት አስቀድሞ ለውስጣዊ ማንነት ዘብ የቆሙ ከሀብት ይልቅ ለሀገር መልካምነትና ጥቅም የቆሙ ከየአቅጣጫው የሚወረወርባቸውን የጠላት ባሩድ የማይበሳቸው በራስ መተማመን መንፈስ እንደ አልማዝ ከጠጠር ግንብ የተገነቡ ናቸው ይላል። እንዲሁም የሀገራችን ዳር ድንበር ለማስጠበቅ በተለያዩ ጊዜያት ጠላትን እንደ ረመጥ እሳት በመለብለብ በማንበርከክ የታወቁ ቢሆኑም ታሪካቸው ግን እውነተኛ መስካሪ አጥቶ ለዘመናት ሲነጠቅ ሲዳፈን መኖሩ አጠያያቂ አይደለም። እነሆ በአድዋ ተራራ ስንክሳራቸው ሲገለጥ በእውነትም የኢትዮጵያ የትብብር ተሰጥኦ ከብዙሃን የተለየ አንዳንዴም ፍጹም እንግዳና ለማመን የሚናዳ በመሆኑ እንዲህ አይነት ሰዎች በምድር ስለመከሰታቸው ማወቁ በእጅግ አስደሳች ነው። ይህ ባይሆን ከምናባዊ አድባስ ያልተለየውን የፍጡራን ታሪክ ማወቅ ያስቸግር ነበር ይላሉ። ለዛም ነው ኢትዮጵያን በአድዋ ጦርነት ነጭን ድል በማድረግ በመላ ዓለም የጥቁሮች ነፃ እንዲወጡና እንዲከበሩ ያደረጉት። ለዚህ ትልቁና ዋናው ምስጢሩ ሁሉም የኢትዮጵያ ሕዝቦች ሳይለያዩ አንድ ሆነው በመደመር የሰሩት ገድል ነው።
እውነትም እናት ኢትዮጵያ የወለደቻቸው ልጆች በአንድነታቸው በእውቀታቸውና በጀግንነታቸው በዓለም ካሉ የተጋድሎ ታሪክ የላቀነት ታምር ሰሪ እጅግ የመጠቀና የረቀቀ አስተሳሰብ ባለቤት የወቅቱ ብቸኛ የአፍሪካ ተምሳሌት የሆኑ ለወገናቸው ነፃነትና ለፍትህ ሲሉ የተነሱበት ጊዜ ነበር። ይህ ከመደበርና ከአንድነት የፈለቀ ጥንትም የነበረ መሆኑን ያስረዳናል። የአማራ ክልል ህዝቦችም ለኢትዮጵያ ልማትና እድገት አንድነትና ህልውና ከመላው ሀገራችን ህዝቦች ጋር በመተባበርና በመደራጀት እንዲሁም ህይወታቸውን ሳይሳሱ ምሰሶ በመሆንና ፋናዋጊ ተዋናይ እንደነበሩ የታሪክ መዛግብቶች ይናገራሉ። በተለይ የሀገራቸው ዳር ድንበር በማስከበርና የውጭ ጠላት ወራሪ ኃይሎችን በመመከት የሀገራቸውን አንድነት በማስጠበቅ ረገድ የነበራቸውን ሚና ስንመለከት የትግራይ ባንዳዎች የተለያየ ስም ቢሰጡትም ብዙ የወጭ ጸሐፊዎች ግን ከላይ የተናገሩትን ገልጸውታል። ስለሆነም ጊዜ ተለወጠና የውስጥ ተላላቂዎች የሆነ እውነታ ወደ ጎን በመተው የአማራ ህዝብ እንደ ማንኛውም የሀገራችን ህዝቦች ባጎረሳቸው እንዲነከስ ታጋሽ ሆኖች ስለቻላቸው አጉል በትዕቢት ተወጥረው አገር በገነባ አፍራሽና ወራሪ እያሉ አንገት እንዲደፋ አድርገውት ነበር። እናም የሀገራችን ኢትዮጵያ ልዩ የፈጣሪ ተሰጦ የሆነው የዘር፣ የቀለም፣ የቋንቋና መሰል ልዩነቶችን ባልተገባ መንገድ አንዱን ከአንዱ በማጋጨት ለግዛታቸው ምቹ ሁኔታ አድርገው ተጠቅመዋል። ባለፉት በርካታ ዓመታት ከትግራይ ማዕፀን ተጸንሶ ለኢትዮጵያ ተወልዶ ኢትዮጵያን የዘረፈው ትነግ ኢትዮጵያን ለመከፋፈል በሚል እሳቤ የአገር ወዳድና የፍቅር ተምሳሌት የሆነን የአማራ ህዝብ ከሌላው ወንድም ህዝብ ጋር ሊነጣጥሉት ቢሞክሩም በኢትዮጵያውያን ብልሃትና ሀገር ወዳድነት አልተሳካላቸውም። ይህ አንድነትን የማፈራረስ ስትራቴጂ እንደማይሳካለት ካወቀ በኋላ የውጭ ውክልና አስፈጻሚ የሆነው ትነግ በግልጽ በመከላከያ ኃይላችን ጭፍጨፋ በመፈጸም ኢትዮጵያን ከውጭ ግብረ አበሮች ጋር ለመውረር ሙከራ አድርጓል። በዚህ የአማራና በአፋር ክልል ህዝቦች ላይ ሰብአዊና ቁሳዊ ማድረስ ችሏል። በተለይ በጠላትነት በፈረጀው በአማራ ህዝብ ላይ ያለውን ኃይል ሁሉ በመጠቀም ቢሞክርም ጀግና የአማራ ህዝብ በኢትዮጵያ ማንነቱና በሀገር ክብሩ አይበገርምና አማራን ሳያጠፋ እናት ሀገርን ማጥፋት አይቻልም በሚል ብሂል እስከ መጨረሻው ታግሏል። እንደ ግለሰብ ብቻ ሳይሆን እንደ ቤተሰብ ጭምር መስዋዕትነት ተከፍሏል። ይህ ብቻ አይደለም፣ መላው ኢትዮጵያ ህዝቦች ኢትዮጵያዊ ናቸውና የአማራው እና የአፋሩ ደም ደሜ ነው፣ አድባሩም አድባራችን፣ መስጅዱም መስጅዳችን፣ መሬቱም መቀመጫችን የራሳችን ነው በሚል የአንድነት መንፈስ ተነሳስተው ሁሉም ዳር እስከ ዳር የአገር መከላከያ ሰራዊቱን በሰው ኃይል በማጠናቀር እና የተሟላ ሎጂስቲክ ከማቅረብ ባሻገር በቀጥታ የየክልላቸውን ልዩ ኃይል እና ሚሊሻ በማሰለፍ ወራሪውን ተፋልመዋል። በጋራ ድር አድርገው አብዛኛውን በመደምሰስ ቀሪውን እግር አውጪኝ በማለት ወደ ትግራይ ሸለቆዎች እንዲመለስ ማድረግ ተችሏል። በመሆኑ ኢትዮጵያዊ ማንነታቸውን አረጋግጠዋል። ይህም ዓለም ሁሉ ፈረሰች ያላትን በተለይ ጠላቶቻችን የደስታ የዋዜማ ከበሮ የደለቁላትን እናት ኢትዮጵያን አይበገሬነት ደጋግመው አሳይተዋልና የድሉ ባለቤት የሆናችሁ ሁላችንም ኢትዮጵያ ያለን ጎራ ይገባላለሁ እላለሁ። ለዚህ አይበገሬነት ኢትዮጵያ አይበገርነት ታላቁ ምስጢረኛ ኢትዮጵያ የሀገር ጉዳይ ቀልድን የማናውቅ ሁልጊዜም አንድ የመሆናችን ጉዳይ ነው ወይንም በዘመናዊ የፖለቲካ ፍልስፍና ቋንቋቸው ሁላችን በመደመራችን ነው። መላው የሰው ልጅ ተቆጥሮ የማያልቅ እልፍ አላፍ የህይወት ግቦች አሉት። ይሁን እንጂ የፍላጎቱ ጫፍ፣ የግቦቹ ሁሉ መዳረሻ ደስተኝነትን መጎናጸፍ ነው። የሰው ልጅ የጉዞ መሰረቱ ደስታን የመሻት ነው። ስለሆነም የደስታዎች ፍላጎት ሁሉ ጫፍ፣ የጉዞዎች ሁሉ መዳረሻ የህይወት ታላቁ ገጸ ገርበጥ ቢሆንም ለእኛ ኢትዮጵያውያን ግን ከደስታዎች ሁሉ ታላቁ ደስታ ለሀገር ክብርና ለሉዓላዊነት መስዋዕት በመሆን ውድ አገራችን ኢትዮጵያን ማጽናት መሆኑ ነው። ሌላው የተቀደሰ ወድ ላድራጊነት መነሻውና መዳረሻው ደግሞ የሀገራችን ፍቅር የህዝባችንና የሀገራችን ፍቅር በሁሉም የሰራዊታችን ላይ መገንባቱ ነው። ክቡር የሆነ ፍቅር ሊመሰረት የሚችለው በሰዎች ሰብአዊ ጸጋ ላይ ብቻ ነው። ፍቅር የጀግኖች ሁሉ ጀግና፣ ሁሉን የሚማርክ በጦረኞች ላይ ጌታ ሆኖ ጀግናን ሎሌ የሚያደርግ በጀግነቱ ተፎካካሪ የሌለው የሰው ልጅ እሴት ነው። ፍቅር ሰዎችን እንኳን ስራን ሞትን ሳይቀር እንዲደፍሩ ያደርጋቸዋል። የህዝብ ፍቅር ፍጹም መልካምና ፍጹም ፍትሐዊ ነው። ለመልካሙና ለፍትሐዊ ሁሉ ምንጭ ፍቅር ነውና እኛም በኢትዮጵያውያን የአንድነትና የፍቅር ማዕዘን ላይ በመቆም እንደዚህ ቀደሙ ሁሉ የድል አድራጊነት ብስራትን
ለሀገራችን ህዝብ ብቻ ሳይሆን ለዓለም ደጋግመን የምናሳይበት ጊዜ ሩቅ አይሆንም። ክቡር ምክትል ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ እዚህ ላይ ማንም ሰው በትኩረት እንዲረዳል የምንፈልገው ነገር ቢኖር የአማራ ህዝብ ከጦርነቱ ምንም የማያገኝ ጦርነት አውዳሚ መሆኑን ጠንቅቆ የሚያውቅ እና የሚያምን ነው። የአማራ ህዝብ ጦር ካልተሰበቀበት፣ ቃጣ ካልተሳበበት በስተቀር አይደለም የአንድ ሀገር ልጆች በሆኑ ወንድሞቻችን መካከል ጦርነት ልናደርግ ቀርቶ ከጎረቤት ሀገራትና ህዝቦች ላይም እብሪት ፈጽሞ የማያውቅ ካልደረሱበት የማይደርስ ሰውነትን በሰውነቱ የሚያከብርና የሚያስቀድም አስተዋይ ህዝብ ነው። ስለሆነ ምንጊዜም ለሰላማችን ቅድሚያ በመስጠት የምንሰራ ቢሆንም ነገር ግን አሁንም በድጋሜ በማናለብኝነትና በብሪት ለሚደፍረን እንዲሁም ህልውናችንን ለሚፈታተንን አሸባሪና ወራሪ ኃይል ያላንዳች ማወላወልና ማቅማማት ለመፋለግ ዝግጁ መሆናችንን በዚህ አጋጣሚ ለመግለጽ እወዳለሁ። ሁላችንም ኢትዮጵያን ይህ ከጥንት ሲዋረድና ሲወርድ የመጣውን የአባቶቻችን ያይበገርነት ቅዱስ ተግባር ዳር እንደምናደርሰውና የተጣለብን ህብረተሰባዊ ተልእኮ ወደፊት በማራመድ ጨዋና አስተዋይ ህዝባችን የተደቀነበትን የውስጥና የውጭ የፖለቲካ ቁማር ማክሸፍ የሚቻለውን ተባብረን በመስራታችን በመሆኑ ወቅቱ ዛሬ ነውና ሁላችንም እንደ ወትሮው አንድ እንድንሆን አደራ ለማለት ፈልጋለሁ። ይህ የእውቅና ፕሮግራም የተጎዱ ቤተሰቦችን ከማጽናናት ባለፈ ለተተኪው ትውልድ ለሀገርና ለህዝብ ፍቅር መሞት ህይወት መሆኑን ለማስመዝገብ ጭምር የተዘጋጀ ነው። በአጠቃላይ በዛሬው ዕለት ይህን የምስጋና ፕሮግራም ስናዘጋጅ ሲወርድ ሲዋረድ የመጣውን የአማራን ክልል መልካም ባህላችን የሆነውን መተሳሰብ መከባበርና አንድነትን ለማጎልበት በማሰብ እንጂ ሀገሬ ሁሉም ናት፣ በሀገር ጉዳይ አንዳችን ለሌላችን ምስጋና አቅራቢ ለመሆን ፈልገን አይደለም። በጥቅሉ ሁሉም ኢትዮጵያውያን በህልውናችን ትግል ወቅት ላደረጉት አስተዋጽኦ ማመስገንና መዘክር ተገቢ ነው ብለን ስለምናምን እንጂ። ስለሆነም እዚህ የታደማችሁ ሁሉ፣ በተለያየ ምክንያት ያልተገኛችሁ ሁላችሁም አገር ወዳድ ኢትዮጵያውያን ላደረጋችሁት አስተዋጽኦ ምስጋናችን በያለችሁበት ይድረሳችሁ ለማለት ይፈቀድልኝ። ይሁንና ሁሉንም በዚህ አዳራሽ ጋብዞ ማመስገን ስለማይቻል ለየት ያለና ከፍተኛ ሚና የነበራቸውንና ልዩ ጀብድ የፈጸሙትን እንዲሁም ለብዙሃን ታጋዮች ወካይ የሆኑትን አሰባስቦ ማድነቅ፣ ማመስገን፣ እውቅና መስጠት ለነገ ስራችን መሰረት ነው እና በሚል የተዘጋጀ እንደሆነ በአጽንኦት በድጋሚ እንድትገነዘቡ እጠይቃለሁ። በመጨረሻም ሁላችን ኢትዮጵያውያን አንድ በመሆን የማንሻገረው ፈተናና ድል የማናደርገው ጠላት እንደማይኖረን በሙሉ ልቤ በመተማመን የአባቶቻችን የአይበገርነት ወኔና መንፈስ ሁልጊዜም ከእኛ ጋር ነውና ጉልበታችን ካለት የጠጠረ አስተሳሰባችን ከአድማስ የሰፋ እንዲሆን የሁሉ ፈጣሪ አምላክ ፍርቁሩ አይለየን እያልኩ የባህር ዳር ቆይታችሁ መልካምና ያማረ እንዲሆን እመኛለሁ። አመሰግናለሁ።